ሰላም ሰላም ወድ ተመልካቾቼ እንዴት ስከረማችሁ? እንግዲህ በጠይቃችሁ መሰረት ኬክ እንዴት እንደሚሰራ ሆምሜድ ኬክ እና እንዴት ሞይስት እና ድራይ ሳይሆን በደንብ በቃ ሶፍት ሞይስት የሆነ ኬክ በቤት ውስጥ እንዴት እንደምናዘጋጅ በጠይቃችሁ መሰረት ይሄው ዛሬ ላሳያችሁ መጥቻለሁኝ። ባጭሩ ይሄ ማለት ናት ይሄኛው ኬክ እንዴት እንደምንሰራ እናስፈልጋል ነገር ይሄ በራሱ ዱቄቱ ያስፈልጋል 3 ኤግ 1 ካፕ ዋተር እና ግማሽ ካፕ ኦይል ያስፈልጋል እና ያው ቦሉ ያስፈልጋል ይሄ ሚክስ ማድረጊያው መጋገሪያው ይሄ ማለት ነው 8 ወይንም 9 ኢንች ሳይዝ ያለው ፓን ይመረጣል ሌሎች እንግዲህ አጋዥ ነገሮች ይሄ ያለ ስፓቱላ አለ በደም መሟጠጫ ይሆናል ይሄ በደም ሚክስ የሚያደርግ ሚክሰር ሲሆን እስኪ በቀደም ተከተሉ መሰረት እንጀምራለን አሳያችኋለሁ ባጭሩ ማለት ነው 3 8 እንዳን ያስፈልገናል በዚህ መሰረት አሳያችኋለሁ ባይ ዘ ዌይ ፕሪ ሂት ኦን አርግ ያለሁ ኤጉን ብቻውን በደንብ ሚክስ ታረጋላችሁ በዚህ አይነት መልኩ ሚክስ ከሆነ በኋላ ዱቄቱን ውሃ ይጨመራል እንደዚህ እንትን ካላችሁ ከጨማምራችሁ በኋላ ሚክስ ታረጋላችሁ ቀስ ይላል መጀመሪያ ቀስ ይላችሁ በዛ አይነት መልኩ ቀስ ይላችሁ ትንሽ እንደዚህ ካደረጋችሁ በኋላ የቀረ ዱቄት ግድግዳው ላይ ምናምን ሲኖር በዚህ በስፓቱላ የበለጠ ኮምፕሊትሊ ሚክስ እንዲሆን ማለት ነው በዚህ አይነት መልኩ እንዲህ ካደረጋችሁ በኋላ ሞር አሁንም ትንሽ
ኦኬ ይሄን ያህል ከተመታ ይበቃዋል። ዩዋሊ በዊስክ ቢሆን ኖሮ በእንቁላል መፍጫ ቢሆን ከ50 እስከ 50 ድረስ መምታት ማለት ነው። 50 ዙር ማለት ነው። እና 50 ራውንድ በዚህ ሲሆን በጣም ሞር ፋስት ይሆናል፣ ኃይሉም ይኖረዋል እና በጣም የመለስላሱ በጣም ያለሰልሰዋል በጣም በተመታ ቁጥር ማለት ነው። በጣም ከልክም ማለፍ የለበትም አክቹዋሊ። እና በዚህ ሁኔታ በቤት ውስጥ እንዴት ሆኖ እንደሚወጣ አብረን እናየው ይሆናል። ኦኬ ሶ ይሄ እንግዲህ ያው ሬዲ ነው። አሁን ስፕሬይ ታደርጎ any kind spray oil መጠቀም ትችላላችሁ እንደ ይሄ ፍላጎታችሁና እንደ የጤናችሁ። አንዳንድ ሰው you know አለርጂክ የሆነ ሰው አለ ለአንዳንድ ኦይል እና እሱ any kind ከዛ ይሄንን እዚህ ጋር ፖርት አረጋግጣላችሁ እንደዚህ በዚህ መልኩ ኦኬ ይሄ ስቲል አለ። ኦኬ በዚህ አይነት መልኩ እንዴት ካደረጋችሁ በኋላ ዴኮሬት ለማድረግ ከፈለጋችሁ ፍሮዝን ቻክሌት ማድረግ ትችላላችሁ። ዲፈረንት ካይንድ ማድረግ ትችላላችሁ አንድ ላይ ቤክ የሚደረጉ ነገሮች ማለት ነው። ከወጣ በኋላ ብዙ ነገር ማድረግ ይቻላል። ኦልሶ ላይክ እንደ ፍሩት ኦኬ አብረን የምናየው ይሆናል። ምን አይነት ፍላፊ ኬክ በቤት እንደሚዘጋጅ ኦልራይት ሶ እዚህ ጋር ኦቨኑ ሬዲ ነው። በዚህ አይነት መልኩ እንጨምረዋለሁ። አባዲ ሙቋል በጣም በእንደዚህ አይነት መልኩ አብረን የምንከታተል እናየዋለን። ኦራይት